ጥራስትልኛ አርማጮቻችን ይህ አፍዶ የደረሰን ዜና ነው በቤጂንግ በሚካሄደው በ29ኛው ዓለም አቀፍ ኦሎምፒክ ላይ ተሳተፉ ጀግኖች አትሌቶቻችን ተከታትለው በመግባት የወርቅ የብርና የነሐስ ሜዳሊያዎችን በመሰብሰብ ያገራቸውን ሰንደቅ ዓላማ ከፍ አድርገው በማውለብለብ ወንድ አንበሳ የነወን እና ቱነገው ከነው ጋር ነው አንበሳ የነወን ካሜታት እንደዚህ አይነቱ አስር ቢወለድ አይቆጭም እነተኑ አስር አለኝ ከኔ ድዋማዚ የለሊት ዋንሶት እስከ ቀን 8 ሰዓት ተኝቶ ሞተን ትሬኒንግ የሚያረግል ሚለማመድልኝ ናተነታኝ ተነሳት ድዋማ ገስቦ ተነሳት ምንነነታኛ በል እንጂ ምን አረነው ትሩት አፈር ላይ ላይ ተኛለ ተነዝሮት ለምን ና ቤት አቃጥሎ አንጀት ይቃጠል ምን ቤት ይቃጠል አለ ካንተ መቃጠል ናተነሰ ተነስ እሺ ልምጣ ሰው ስንት ቦታ ሄዶ አገሩን ባንዲራ ያው ለበለበ ሪከርድ ወይ ሰብራ
አንተ እዚህ ተኝ ተዘላለም አልጋ ተሰብርልኛል ያተነስ ምን አርገ ነው የምትለይ እንዴት አይነት ነገር ነው ምን አይነት ያን ነው መሮጣው ና ና የት እንደምትወ አሳኛና ምን አይነት ነገር ነው ማን ና እንዴት ተኝ ተመቀር ና እሺ እሺ ምን ላርግ እሺ ምን ላርግ ስማ ከዛሬ ጀምሮ ጧት ሳትል ማታ ሳትል ለሊት ሳትል ተነስተህ ትወጣለህ ትሮጣለህ እሺ በቃ ሮጨ ምን አገኛለሁ ወርቅ እንዴ ወርቅ ዝና እኔን ታስጠራለህ እናትን ታስጠራለህ ወረቤት ሀገር ታስጠራለህ አንተም ትጠራለህ በቃ አው ማን ነው የሚጠራኝ ቆበሪ ማን ነው የሚጠራኝ ይረኛል እንዴ ዓለም በሙሉ ታስጠራለህ ዝና ከፍ ያለ ይሆናል አባ ያልገባ ነገር አለ እኮ ዝም ብሎ መሮጣለህ እንዴ እንዴ እና ታዲያ እንዴ ዝም ብሎ ትጥቅ እኮ የለኝም እንዴ ትጥቅ ከየት አመጣለሁ ትጥቅ ታዲያ ምን እሽሪም ታለ እ ጓንዴ እንደሱ ማለት አይደለም እንደሱ ማለት አይደለም አይደል ቁም እንዴ ቁምጣ የለኝም እ ታኬታስ ፈልጋ ምን ስንት ነገር አለ ቁምጣ አው ችግር የለም እኔ